Hi guys, እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ ወደዚህ YouTube ቻናል። ዛሬ ቀለል ያለ ለሁላችሁም የሚመች ለወንድም ለሴትም የሚሆን ከንፈራችን በሚደርቅበት ጊዜ የምናረጋው የከንፈር ትሪትመንት ነው ማሳያችሁ። ሁላችሁም በቤታችሁ ከመታገኙት ቀለል ካለ ኢንግሪዲየንትስ ወይም ነገሮች በቀላሉ ቤታችን ካሉ ንቃዎች ነው ማሳያችሁ። ሁላችሁም ተጠቀሙበታላችሁ። ማለትም አሁን ዊንተር ሲመጣ ማለት ብርድ ሲመጣ በአብዛኛው ጊዜ ከንፈራችን ይደርቃልና እንደኔ ደግሞ ብዙ ሊፕስቲክ የምትቀቡ ከሆነ ብዙ ሰዓት ከንፈራችን ላይ የሚቆዩ ሊፕስቲኮችን የምንጠቀም ሰዎች ወይም ማንጠቀም ወንዶችም ሊሆን ይችላል ከንፈር ይደርቃል ማለት ነው። ከንፈር በሚደርቅበት ጊዜ በሳምንት አንዴ እንደዚህ አይነት ትሪትመንት አድርገን ከዛ ደግሞ ሞይስቸራይዝ የሚያደርጉልን ማለትም ከንፈራችን የሚያለስልሱልን ነገሮች ብንጠቀም ማለት እንደ ቀለል ያሉ ቻፕስቲኮችን ብንጠቀም አሪፍ ነው። ለዚህም የሚያስፈልገን ማር፣ ኦሊቭ ኦይል እና ኖርማል ሱጋር አንድ ማንኪያ ስኳር እናደርጋለን። እንደዚህ አይነት ቀላል የሆነ እንትን ከዛ ማር ሶሪ ጋይሶች ይሄ ነገር ማር አንድ ማንኪያ ማለት ነው። አንድ ማንኪያ ማር ያው ከንፈራችን ትንሽ ነው መጀመሪያ። ከዛ ትንሽ ኦሊቭ ኦይል ትንሽ ነው የምናደርገው ኦሊቭ ኦይሉ ማለት ነው ግማሽ ማንኪያ። ቆይ ይሄን ላዋህድና አሳያችኋለሁ። እንደዚህ ነገር ይሆናል ስናዋህደው። ማቆየት አይጠበቅብንም። ምን እንደምናደርግ ደግሞ አሳያችኋለሁ ወዲያው። ትንሽ በእጃችን ከወሰድን በኋላ ከንፈራችን ላይ እናረጋና ከንፈራችንን እንትን እንለዋለን እናሽበታለን። በዚህ በውህዱ ማለት ነው እናሸዋለን። የደረቀው ቆዳ እንትን ይላል። ቢያንስ ለአንድ 2 ደቂቃ ወይ 5 ደቂቃ ድረስ ብናሸው አሪፍ ነው። እንደዛ ካደረግን በኋላ ለ5 ደቂቃ እናጠፋዋለን። ከዚህ በኋላ የምንፈልገውን አይነት የከንፈራችን የምንጠቀመውን ቻፕስቲክ ማድረግ እንችላለን። ራሳችን መምረጥ እንችላለን ማለት ነው። በሳምንት አንዴ ብናረግ ይሄንን በጣም አሪፍ ነው። አሁን ብርድ ስለሆነ በሌላም ጊዜ ብትጠቀሙት አሪፍ ነው። አይ ሆፕ ይጠቅማችኋል። ለኔ ይጠቅሞኛል። በሚቀጥለው እስክንገናኝ ሰላም ሁኑ። ባይ ባይ። ሰብስክራይብ አድርጉ፣ ላይክ፣ ቻው።